ሰላም ጤና ይስጥልን ተመልካቾቻችን ይህ ባለም ሰገር ህትመትና ማስታወቂያ ሐላፊነት የተወሰነ የግል ማህበር ካርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከቅዱስ ጊዮርጊስ ክለብ ዋና አሰልጣኝ ዘሪሁን ሸንገታ ጋር የተደረገውን ቃለ ምልልስ እንድትከታተሉን ጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሽ ወየልና እኔ ማለም ሰገር ሲፉን እስከ ፕሮግራማችን ፍጻሜ መልካም ቆይታ። እንኳን ደህና መጣችሁ። እንኳን ደህና መጣ። ፋሲሎ ካምስት ሳምንት ቆይታ በኋላ ድሬ መስለመታል። አቦ አለልም እንጂ ድሬ መስያለሁ። አቦ ልሙና ነው። ስቱዲዮ ፋብሎ ነው የተበቀኝ። በጣም ደስ ይላል። እንዲሁም ደግሞ ያለፉት 5 ሳምንታት ነው የተከታተልኳችሁ ነበር፣ ወጥራችሁ ነበርና በጣም አሪፍ ነው። ተመልካቾቻችን የዚህ ፕሮግራም የክብር ስፖንሰርና የምንጊዜም አጋር ሁሉ ስፖርት ነው። ሁሉ ስፖርት ካርትስ ስፖርት ጋር ሁሌም በጋራ ለመስራት አብሮ በመሆናቸው ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ስለ ሁሉ ስፖርት ስቱዲዮ ነው ወይ? አዎ ስቱዲዮ አሪፍ ነው። ሁሉ ስፖርቶች አክብረውን ከኛ ጋር ለመስራት መምጣታቸው ደስ ይላል። በስፖርቱ ሰፈር ደግሞ የብዙዎች መነጋገሪያ ጉዳይ እንደሆነ ይታወቃል። ያው የፕሪሚየር ሊግ ጨዋታዎች ሲኖሩ ሁሉም ሩጫው ወደ ሁሉ ስፖርት እንደሆነ ይታወቃልና በጣም አሪፍ ነው። ለስፖርቱ ማጋር በመሆናቸው ያለፉትን 1 አመታት በርከት ያሉ ጊዜያትን ያለ ስፖንሰር ነው ያሳለፍነውና ከኛ ጋር ለመስራት መምጣታቸው እኛ ላይ እምነት ማሳደራቸው እኛም ደግሞ ፕሮፌሽናሊ ሙያችንን ብቻ ተጠብቀን ትክክለኛው መንገድን ይዘን ስለምንሰራም ስለሆነ ሁለት ወገን አትራፊዎች ነን ብለን እናስባለን። ሁሉ ስፖርት ከኛ ጋር በመስራቱ እኛም ከነሱ ጋር በመስራታችንም በጣም ደስተኞች ነን። በጣም አሪፍ እድገት ነው በኢትዮጵያ ውስጥ ያስመዘገበው ከሳምንት ሳምንት እንደምናየው ነውና የኢትዮጵያን ስቴቶች የኢትዮጵያ ማህበራዊ ጉዳዮችን ተጠብቆ የሚሰራ ተቋም እንደሆነ ተስፋ አደርጋለሁ። በጣም ደስ ብሎኛል። ሁሉ ስፖርት በጣም እናመሰግናለን። ብዙዎች ያሸነፉ ነው። ሁሉ ስፖርት ይወዳደራሉ፣ ያሸንፋሉ። እንዴ ከእናንተ እንትን ካላችሁ በኋላ ወደ ውድድር ገባን። እጥፍ በጥፍ ነው። አንድ እንትን ትሰጣለህ፣ አንድ ያሸንፋል። ቅዱስ ጊዮርጊስ አዲስ አበባ ያሸንፋል ትላለህ። በአገር ውስጥ ሊግ እንኳን ብዙ ድለኞች እየተፈጠሩ ነው ያሉት። እድሜያቸው ከ21 ዓመት በላይ የሆኑ ሁሉ ይወዳደሩ፣ ያሸንፉ፣ ይሸለሙ ይላሉ ሁሉ ስፖርት። ያው ነው እንግዲህ ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማ ሴት ኤስን በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ውድድር 15ኛ ሳምንት ውድድሩን አጠናቆ የመጀመሪያው ዙር ተገባዷል። ቀጣዩ ውድድር ከ27 ቀናት በኋላ ደግሞ በአዳማ ከተማ እንደሚካሄድ ይታወቃል። ያው በዲኤስቲቪ ኮሜንታተርነት ያው ፋሲል ረዲም እዛው ነበርክና በዛ ቆይታ ላይ በርካታ ነገሮችን ስለተከታተል ከአንተ ብዙ ነገር እንጠብቃለን ማለት ነው። ዛሬ በፕሪሚየር ሊግ ውድድር ላይና ስለ አወዛጋቢ ዳኝነት ጉዳዮች ላይ እናነሳለን። እንደሚታወቀው የመጀመሪያው ዙር ሲጠናቀቅ ቅዱስ ጊዮርጊስ በ31 ነጥብ በመሪነት ስፍራ ላይ ሲገኝ ወላይታ ድቻ በ28 ነጥብ ሁለተኛ ነው። በመጨረሻ ደረጃ ላይ የሚገኘው 16ኛ ደረጃ ላይ ሰበታ ከነማ በ9 ነጥብ። የኢትዮጵያ ፕሪሚየር ሊግ ውድድር በመቀጠል በአዳማ ከተማ ይካሄዳልና በዚህ ውድድሮችና በአንዳንድ የዳኝነት ሁኔታዎች ላይ የተፈጠሩት ነገሮች እናነሳለን። ፋሲል ካንተ ልጀምር። አመሰግናለሁ አሌክስ። እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 ውድድር የመጀመሪያው ዙር ተጠናቋል። ያለፉትን 9 ሳምንታት በሐዋሳ ከአንደኛው እስከ 9ኛው ከ10ኛው ደግሞ እስከ 15ኛው ሳምንት በድሬዳዋ ተደርጓል። ድሬዳዋ በነበረው ቆይታም እኔ ፒሳይድ ፕሬዘንተር በመሆን ከሱፐር ስፖርት ጋር እየሰራሁ ቆይቻለሁ እና ፕሪሚየር ሊጉ በጣም ብዙ ገጽታዎች ያሉት ፕሪሚየር ሊግ ሆኗል። የመጀመሪያው ጉዳይ የክለቦች ተፎካካሪነትና የክለቦች የእግር ኳስ ደረጃ ጥራት ነው። ሁለተኛው ጉዳይ ደግሞ እጅግ ወጥ የሆነ የውድድር ስነ ስርዓትና የውድድር አካሄድን የሚከተል ሊግ መሆኑ ነው። ይህም የመጣው እንግዲህ እንደሚታወቀው ወደ ሊግ ካምፓኒ ከተሰጠ በኋላ ሊግ ካምፓኒው ስራውን በተስተካከለ መልኩ እየሰራ ስለሚገኝ ነው። ሶስተኛው ጉዳይ ደግሞ ክለቦች ትኩረት መስጠታቸው ነው። ያው ክለቦች ትኩረት መስጠታቸው በብዙ መልኩ ሊያነጋግርም ወይም ደግሞ ክርክር ውስጥ ሊወስድም የሚችሉ አንዳንድ አጋጣሚዎችም አሉ።
ያም ቢሆን ግን ክለቦች ለውድድሩ ትኩረት ሰጥተው በውድድር ቦታዎች እየተገኙ እየተወዳደሩ መቆየታቸው እሱ ነው። ሜን ፖይንቶቹ ለይተን ስናወጣ ያምናው ሻምፒዮን ፋሲል ከነማ በተለይም ሬድዋ ከሄደ በኋላ ባለፉት 5 ሳምንታት ውድድሮች ላይ ወጥ የሆነ አቋም ማሳየት አለመቻሉ ከመሪዎቹ ተርታ ዝቅ እያለ የተንሸራተተ መምጣቱ ነው። ቅዱስ ጊዮርጊስ ደግሞ ወደ መሪነት የመጣበትና ከሄደም ሲታይ ከዋና አሰልጣኙ ከተለያየ በኋላ ድጋሚ አሰልጣኝ ዘሪሁን ሸንገታን በመያዝ ወደ ፕሪሚየር ሊጉ መሪነት የመጣበት ሆኖ አንደኛው ዙር ተጠናቋል። በኢትዮጵያ ቡና በኩል ባለፈው የውድድር ዘመን ጠንካራ የነበረው ኢትዮጵያ ቡና በሚከተለው የራሴ የሚለው የጨዋታ መንገድ ዛሬ ላይ በውጤት መንገድ ርቋል። የመጀመሪያው ዙርን እጅግ ዝቅ ብሎ ያጠናቀቀበት አጋጣሚ ነው የተፈጠረውና ኢትዮጵያ ቡናም ወጥ ያልሆነ አቋም ያሳየ ተገማች ጨዋታ የሚጫወት በተደጋጋሚ ውጤት የሚወሰድበት ቡድን ሆኖ የመጀመሪያው ዙር መጠናቀቁ የሚታወቅ ነው። ሰርፕራይዚንግ ለተላቸው ምችላቸው ቲሞች አሉ። ለምሳሌ ሲዳማ ቡና ወላይታ ዲቻ በጣም ባስደናቂ ሁኔታ ሊጉ ላይ ወጥ የሆነ አቋም ይዟል። በተለይ ወላይታ ዲቻ በአሰልጣኝ ጸጋዬ ኪዳነ ማርያም እየሰለጠነ በተለይም ድሬዳዋ ላይ በነበረው ቆይታ አንድ ጨዋታ ነው የተሸነፈው በጅማ አባጅፋር። አሸናፊ በቀለ በሚያሰለጥነው ጅማ አባጅፋር ነው የተሸነፈው። ከዛ ውጪ ስኬታማ ጉዞ ነው ያደረገው። የመጨረሻው ጨዋታ ቀን ላይ አሰልጣኙ በኮቪድ ምክንያት ተይዞ በመክትሉ ጣሳው አማካይነት ቡድኑ ቢሰለጥንም የመጨረሻው የድሬዳዋ ቆይታንም በአሸናፊነት አጠናቆ ነው የመጣውና እነኚህ ነገሮች ስታይ ሊጉ በጣም አሪፍ ነው። አሪፉ ገጽታ ነው። አሁንም መስተካከል ያለበት ጉዳይ ግን ለሊጉ መጥፎ ጥላ ያጠል ያለው ጉዳይ ዳኝነት ጉዳይ ነው። ዳኝነቱ በርካታ ህጸጾችና በርካታ ችግሮች የሚመዘዙበት ሆኗል። ያው እንግዲህ ሰው ሆነ ቀላል የሆኑ ስተቶች በካሜራ በቴሌቪዥን እይታ ውስጥ ገብተው አንተን ሲያሳጣ መስራት ነው የሚገባ። በጣም ከባድና ለይታ የሚከብዱ ግን ደግሞ በቴሌቪዥን አይተህ ድጋሚ 3 4 አይተህ መፈርዳቸው ከሆነ ጀኒውሊ ሰው ስለሆንክ ሊፈጠር የሚችል ነው ብለህ ታልፋለህና አንዳንድ ስተቶች ጎልተው የሚታዩበት ትንሽ የንቃት የኮንሸስ የምትለው ጉዳይ አለመኖርም ጣጣ ውስጥ የሚከትበት አጋጣሚ ታይቷልና እነኚህ ጉዳዮች የታዩበት 15ኛው ሳምንት ላይ ደግሞ በርከት ያሉ የኮቪድ ኬዞች በተጫዋቾች ላይ በአሰልጣኞች ላይ እንዲሁም ኮቺንግ ስታፍ ላይ ታየበት ነው። ሌላው ደግሞ የዲሲፕሊን ጉዳይ ነው። አይደለም ሜዳ ላይ የሚጫወት ተጫዋች ቀርቶ ተቀያሪ ወንበር ላይ ያሉ ተጫዋቾችም ቢጫ ካርድ ሲመለከቱ ያየንበት ስለሆነ ክለቦች በዚህ ደረጃ እርምት ሊወስዱበት ይገባል። አጠቃላይ ገጽታው ይሄ ነው አሌክስ። የሊጉ ከአንድ እስከ 15ኛ ሳምንት ያለው ወደ እናንተ ልውሰደውና ከዛ በኋላ ተመልሰን በተለይ ደግሞ ዳኝነቱ ላይ በብዛት የምናወራበት ይኖራል ብዬ አስባለሁ። ከድሬዳዋ ከተካሄደ ጀምሮ አዳዲስ ጎል አግቢዎችንም እያየን ነው። ጥሩ ጎል አግቢዎች እያሳዩን ነው። ወላይታ ዲቻ ስንታየው መንግስቱ የሚባል ልጅ ነው፣ ጥሩ ጎል አግቢ ነው። አልገመትኩም እንደዚህ አይነት ልጆችን ማየት ደስ ይላል። ክለቦች እንደዚህ አይነት ልጆች ሲያሳዩን ነው። እኔ አሁን የቅዱስ ጊዮርጊሱ እስማኤል ኦሮ አጎሮ ስለ እውነት እዚህ ጎል ላይ ደርሳለም እምነት አልነበረም። በእኔ ነው በእኔ እንትን አይ ብዙ እኮ ከኛ አጥቂዎች ጋር ምና ግን ተሸክሟቸው እየሄደ ጎል አግብቶ ይመጣል። እነዚህ አይነት ብዙ ጎል አግቢዎችን እድሉን አግኝተው እድሉን ያልተጠቀሙባቸው ብዙ ልጆች አሉ። ግን እድሉ ተሰጥቷቸው እድሉን የተጠቀሙ በጣም ጎበዝ ጎበዝ ልጆች አሉ። አሁን የአብታሙ ገዛኝ የሲዳማ የፊት መስመር ተጫዋች ከአብታሙ ይልቅ እንደውም ይገዙ ቦጋለ የሚባል ይገዙ ቦጋለ እሱንም ላሉ አብታሙ ዳዊት ተፈራ ራሱ ብራዚል መሀል ሜዳ ላይ በጣም ድንቅ የሆነ አሲስት የሚያደርግ ልጅ ሪጎሬ ሲያገባ ምንም እዛ ስር ይወትፏል በቃ። እና እንደዚህ አይነት ልጆች ያላቸውን ብቃት የበለጠ አጉልተው ያየንበት ውድድር ነበረ። በዛ ላይ መነበረከት ደስታ፣ ሽመክት ጉግሳ የዳኝነት ስህተቶች እንዳሉ ሆነው የጎሉ ልጆች ደግሞ እያየን ስለሆነ እኔ ደስ ብሎኛል። የበለጠ ጠንክረው ጅማ አሁን ዳዊት የሚያገባቸው ኳሶች በድሬዳዋ ውድድር ላይ እና መሐመድ የሚሉት መሐመድ ኑር እዮብ እንደዚህ አይነት ልጆች የበለጠ ጎልተው አዳማ ላይ የምናይበት ጠንክረው የምናይበት ለዳኛ የሚታዘዙ ልጆች ዳኞች እኔ እድሉ እጃቸው ላይ እያለ እድሉን ለምን እንደማይጠቀሙ እኔ ግራ ይገባኛል። በቃ ቢጫና ቀይ ካርድ አለ፣ ለምንድን ነው እስከሚገፋ እስከሚሰድብ የምጠብቀው? ትላልቅ የምትላቸው ተጫዋቾች በአፍ እንቅስቃሴ የሚናገሩት ንግግር ይዘገንናል። ግን ዳኛ ነህ፣ ለምንድን ነው ወዲያው ማስወገድ መቻል? እዛው ብታስቆመው የሚቀጥለው ሰውዬ አይነቃነቅም።
እና ሁሉ ጊዜ ዳኞች በራሳቸው ስተት ለረብሻ ለድብድብ ለጸብ ይጋብዟል እዛው ማስቆም ይቻልከ ለምን እንደው አንዳንድ ጊዜ ብዙ ማውራት ይቻላል ቅዱስ ጊዮርጊስ ባለፈው ያገባው ጎል ላይ እኔ ግርም ነው ያለኝ ለምን እንደተሻረ ለኔ ለራሴ ገርሞኛል እንደው ስምጠቅሽ ልጥራ ብዬ ነው ቅዱስ ጊዮርጊስ የእውነት የእውነት ንጹህ ጎል ነው ያገባው ደግሞ ማየት ይቻላል ኤዲተራችን ስንታየው ድጋሚ ሊያሳየን ይችላል ለምን እንደተሻረበት ግራ ይገባኛል ስተቶች ናቸው ሰዎች ናቸው ይሳሳታሉ አዋሳ ከመከላከያ ሲጫወት እርግጠኛ ነኝ ያዋሳ በረኛ ኳስ በሌለበት ነው የመከላከያን ተጫዋች ገንጥሎት ሄዶ እንደገና ኳስ ሄዶ ያዳ ነው ፔናልቲ ነው ግን በቃ ዳኛ ነው ይሳሳታል ግን ከስተታችን ልንማር አምስት አራት አምስት ፔናልቲ የሚሰጥበት ውድድር ከምን የመነጨ ነው? አግባብ ነው ወይ ያሰጣሉ? ይሄንን በደንብ ማየት ያስፈልጋል ነው። ቅድም ፋሲል ካነሳው ውስጥ አንድ ነገር ጥሩ ነገር ከአሁን ውድድር ወደ ሊግ ካምፓኒው ከሄደ በኋላ የታዩት ለውጦች መከዳ ይቻላል። ምክንያቱም ካሁን በፊት በነበሩት ሁኔታዎች ስንመለከታቸው ከውድድር የበለጠኛ ሁሌ የሚሰለችን ውዝግብና የደብዳቤ ጋጋታ ነበር። እነዚህ ነገሮች አሁን በጣም ተቀርፈዋል። እኔ በሱ ሐሳብ ሙሉ ለሙሉ ስማማለሁና ይህ አንድ ትልቅ ለውጥ ሊታይ ይችላል። ቅድም የዳኝነቱን ማንስተዋል። ዳኝነቶች አሁንም የውድድሩን መልካም ገጽታ ያባላሹ ስለሆነ መታረም መቻል አለባቸው። ሁሉ ጊዜ መታረም አለበት ይባላል። ነገር ግን በሂደቴ ነገር እየታረመ አይደለምና የባሰ አሁን ደግሞ ውድድሩ በጣም እየተወሳሰበና እየተጋጋለ ስለመጣ በዚህ ነገር ላይ ማይስተካከል ከሆነ ብዙ ነገር ሊፈጠር ይችላል። ሌላው አሁንም ደግሞ ሊነሳ የሚችለው ነጥብ ምንድነው? በፊት በነበረው ሁኔታ ላይ አሁንም ወደ ሊግ ካምፓኒ ውድድር ከመምጣቱ በፊት ነው አሁንም ሊነሳ የሚችለው አንዳንድ ጊዜ በቃ ተመርጦ ክለቦች ዋንጫ እንዲበሉት የሚሰናዳበት ሴታፕ ነበር እናቃለና ማንንም በውጤቱ ሳይሆን በፈለገው ነገር ተደጋግፎ ይሄ እንዲበላ ተብሎ የተበላበትም ሁኔታ አመታቶች እንደነበሩ አሁን ይሄ ነገር እንዲደገም አንፈልግም። ሁሉም በአቅሙ በችሎታውና ባለው በሚኖረው ፐርፎርማንስ ማግኘት አለበት የሚለውን ነገር መስተካከል አለበት። አንዳንድ ጊዜ እንደዚህ አይነት ስጋቶችም እየተሰሙ ስለሆነ ነው ከኮቪድ ጋር ተያይዞ በርካታ ነገሮች ይነሳሉና እነሱ መረጃ አለን ይላሉ። ይሄን እዚህ ነገር ውስጥ መግባት አንፈልግም እኛ። ነገሮች ግን እንደዚህ አይነት ነገሮች በዚህ መልኩ እንዳይመጡም ሊግ ካምፓኒው ከፍተኛ ጥንቃቄ ሊያደርግ ይገባል የሚል ሐሳብ ለመሰንዘር ነው። ፋሲል ወደ ሁለተኛ ሐሳብ ደምጥ። ሌላኛው ቅድም በጋሾ ሲያነሳ ነበር ወጣት ተጫዋቾችን በተመለከተ ሊጉ ላይ እያሳደጉ ያሉ ክለቦች አሉ። በዚህ ረገድ መከላከያ አሰልጣኝ ወንሳሌ በጣም ሊመሰገን ይገባል። ከብሔራዊ ውትድርና መልስ ሁለት ወር ብቻ ያረፈ ልጅ ወደ ዋናው ተጫዋችነት አምጥቷል። ተሾመ በላቸው ይባላል። ጎልም ማስቆጠር ይችላል ለመከላከያ። በርከት ያሉ ከሰባት ከስምንት በላይ ልጆችን ዋናው ቡድን ላይ ያፈራረቀ ቦታቸውንም ዛሬ አጥቂ ሆኖ የነበረውን ተጫዋች ነገ ወደ አማካይ ተከላካይ የመለሰ ሲሰራ ይታልና ድፍረቱ ሊያስደንቀው ይገባል። ወጣት ተጫዋቾች ላይ እምነት ኖሮ ሲሰራ። ሌላው የድሬዳዋ ከነማ እግር ኳስ ቡድን ነው። ድሬዳዋ በጣም የሚገርመው የአፍሪካ ብራዚል ብትለው አይቀልም እንትን ማራቅ አይሆንም። ምክንያቱም ደጋፊው ስቴዲየም ውስጥ ገብቶ በሜዳው እየተጫወተ ቡድኑ ተሸንፎ ጥሩ ላሸነፈ ቡድን ያጨበጭባል። ለምሳሌ ሐዋሳና ድሬዳዋ የተጫወቱ ጨዋታ ለኔ በኢትዮጵያ ፕሪሚየር ሊግ በዘንድሮ ውድድር ሱፐር ክላስ ብዬ ከማስቀምጣቸው ውድድሮች አንደኛው ነው። ኢንቴንሲቲው በጣም ከፍተኛ ነበር። በጣም ውብ የሆነ የኳስ ፍሰት ነው። በዛ ጨዋታ የሐዋሳው አጥቂ ተጫዋች መስፍን ታፈሰ ፎርቢች ጎል አግብቷልና ደጋፊው ቡድኑ ላይ አቻሚ ቡድኑ ላይ ነው ጎል የተቆጠረው። እንዴት ደስታውን እንደገለጸ የራሳቸው የድሬዳዋ ተጫዋቾች ያገቡ ነው ይመስለውና በጣም በርካታ ነገሮች ያሉበት ነው። አሁንም ግን መሰረት ተደርጎ መታየት ያለበት አንደኛ ክለቦች ውስጥ ያሰራራቸውን በደንብ ቢመረምሩ። ለምሳሌ ወደ ውድድር ከተመጣ በኋላ ጅማ ባጅፋር ተጫዋቾች ልምምድ አቁመው ነበር። ለሶስት ቀን ለአራት ቀን አቁመው ነበር ከደሞዝ ጋር በተያያዘ ጉዳይ። የሰበታ ከተማ እግር ኳስ ቡድን ካሰልጣኙ ዘላለም ሽፈራው ሞሪኒዮ ጋር ተለያይቷል። እኔ ድሬዳዋ በነበረኝ ቆይታ 192 ኢንተርቪውዎች ነው የሰራሁት። 48 ጨዋታዎች ላይ 22 ኢንተርቪውዎች ፕሪማችና ፖስት ማች ነው የሰራሁትና አንደኛው ፖስት ማች ላይ ዘላለም የመጨረሻውን ክለቡን ለቆ ሊሄድ ባለበት ላይ የነገረኝ ነገር አለ። 11 የሚደርሱ ተጫዋቾች ደሞዝ አልተከፈላቸውም። ረጅም ጊዜ ደሞዝ አልተከፈላቸውም። እንደዚህም ያሉ ተጫዋቾች ይዘ የቡድኑ ሞቲቭ እንዴት ነው የምታመጣው? ሞቲቬሽን እንዴት ሞቲቬት ታደርጋቸዋለ? ታነሳሳቸዋለ? እንዲህ ማይነፍ ፈተናዎች አሉ። ጅማም ጋር እንደዚሁ የአሰልጣኝ አሸናፊ በቀለንም እንዲሁ ኢንተርቪው ባረኩት ጊዜ ይህንኑ ጉዳይ ነበር ሲያነሳ የነበረውና ክለቦች አሁን ቢያንስ ለወራጅ እንኳን እስከ 8 ሚሊዮን ብር ምስጋና ለዲኤስቲቪ እና እየተከፈለ ይገኛል። ይህንን ማኔጅ ማድረግ የሚቻልበት ነገር በተደጋጋሚ እዚሁ ፕሮግራም ላይ ወርተናል። ቀና የሆነ የፉትቦል ማኔጅመንት አለመኖሩ ጫና ሜዳዎች ላይ እያሳየ ይገኛልና በጣም አስደናቂ ጉዳይ ነው።
ክለቦችም በዚህ ደረጃ መታየት አለባቸው። ሊግ ካምፓኒው እነተን ነው ማለትቹ በጣም ዘመናዊ ይሆን ላይክ እንደ ፕሪሚየር ሊጉ ምናምን በዛ ደረጃ በቴክኖሎጂ መጥቋል ባይባልም በየቀኑ ማን ቢጫ ካርድ አለበት ስም ቢጫ ካርድ አለበት ዛሬ ቢጫ ካርድ ካየ አምስት ይሞላሉ ምናምን ይለውን በየቀኑ ዳታቸው ሙሉ ነው ሰርቨራቸው ላይ ስንት ጎል ገባ ማን አስገባ ከዚህ በፊት ኢትዮጵያ እግር ኳስ ላይ ምናጣውን መረጃ ዘንድሮ ይዞታል ከ2013 ጀምሮ እያንዳንዱ የኢትዮጵያ ፕሪሚየር ሊግ ታሪክ ሪከርድድ ናትና እገሌት ክለብ ተጫውተ ቢጫ ካርድ ምናምን ይለውን እየተሰራ ነው ያለው አሁን ግን ቀደም ሲል አሌክስ ያነሳው ጉዳይ አለ ከሊግ ካምፓኒው ካወዳዳሪው አካል ውጪ ነገሮች አሉ ወይ እንግዲህ አወዳዳሪው አካልም በደንብ የሚያያቸው ነገሮች ይኖራሉ ብዬ አስባለሁ ጉምጉምታዎች ይሰማሉ በተለይ 15ኛው ሳምንት ላይ ከኮቪድ ጋር ተያይዞ የኮቪድ ውጤት ሊግ ካምፓኒው ነው የሚያስመረምረው የትኛውም ዓለም ላይ የሊግ ካምፓኒው አፕሩቫል ሲኖር ነው ክለቦች ለመጫወትም እንዲሁም ደግሞ ሁኔታዎች የሚያዙትና የሊግ ካምፓኒው ያሳለፈው ንሳኔ አንዳንድ ክለቦች በጸጋ የመቀበል ነገር ላይ ቅሬታም ሲያሳዩ ነበር አለ ፈርሙ ሲባሉም አልፈርምም ያሉበት ሁኔታዎች አሉ ብላምንና ኮቪድ ዓለም አቀፍ ስጋት ነው ግን እንደዚህ አይነት ክፍተቶች እንዳይመጡ ደግሞ በትክክል ምን ያህል ተጫዋች ሳይኖር ሲቀር ምን ያህል ተጫዋች ይጫውታል ምን ያህል ተጫዋች በኮቪድ ሲያዝ ነው ጫዋታ ለሌላ ጊዜ ፖስትፖን የሚደረገው ማለት ክለቦች ጫዋታ ይተላለፍልን የሚል ነገር አለና ምናልባት እንደዚህ አይነት አሰራሮች ላይ በደንብ ክለቦቹም ሊግ ካምፓኒውም የሚተማመኑበትና እንትን የሚሉበት ነገር ቢኖር አሪፍ ነው የሚል ሐሳብ ሲነሳ ነበርና እዛ ላይ የሊግ ካምፓኒውን ሰዎችም ወደፊት አምጥተን የምናወራው ጉዳይ ነው የሚሆነው ነገር ግን እስካሁን ባለው ሂደት ወጣ ገባ የተሰማው 15ኛው ሳምንት ላይ ነው በአንደኛው ዙር ላይና እነኚህ ነገሮች መስተካከሉበት የዳኝነት ጉዳይ ተያይዞ እኔ እዛ በነበርኩበት ጊዜ በርከት ያሉ ስተቶችን እኛ ቴሌቪዥን ላይ ስለሆነ ጨዋታው ምንየው ወዲያው ያየን ነበር የለቱ ኮሚሽነሮች የዳኝነት ስራ የሚሰሩ እንዲሁም ደግሞ ታዛቢዎችም እየመጡም ምስሎች ይከታተሉ ነበርና በጣም ሊታረም የሚገባ ነው በርግጥ ያጠፉ ዳኞች እየተሰናበቱ ነው ከውድድሩ ማሰናበት ግን መፍትሄ አይሆንም ለምሳሌ ውጤት ያጣ ቡድን ዳኛው ተሰናበተ ምን ይጠቀማል ምንም ይጎዳው ነገር የለም ሲቀጥል ደግሞ ያ ዳኛም በዚህ ስራ ወደፊት ነው መدرس የሚፈልገው ለሱም ለቤተሰቡም ለሀገሩምና የዳኝነት ስልጣናዎች በርትተው መሰጠት አለባቸው እንዴት ነው መቆመው እንደ አለመታደል ሆኖ ስታት ይሰራል እንጂ የእንግሊዝ ፕሪሚየር ሊግ እኮ አይደለም የኢትዮጵያ ፕሪሚየር ሊግ ማለት ያወዳደሩ ከለው ከፔሱ ጋር ከፍጥነቱ በጣም ፈጣን የምትለው በጣም ሊያሳስት የሚችል ምናምን ቫር የሚጠበቅበት ሊግ አይደለም ግን ደግሞ ክለቦቻችን የዳኝነት ውሳኔዎችን በጸጋ እየተቀበሉስ ካለ ድረስ ዳኞችም ኮንሺየስ ሆነው ሁኔታዎችን በትክክል ቢወስኑ የሚለው ነው ቀደም ጥሩ ነጥብ ያነሳው ተጫዋቾችም አሁንም መታሰብ አለበት ዳኞችም ራሳቸውን ማስከበር አለ አንድ ውሳኔ ሲወሰን ከአልባሌ ንግግር መናገር በጣም አጸያፊ ቃላት መለወጥ ካርድ የተሰጠው እንትን ለማለት ነው ዳኛንም ያናገረው ካፒቴን ነው ከካፒቴን ውጪ ካናገርክ ቢጫ ካርድ ውሳኔ ከተቃወም ባስ ካለ ቀይ ካርድ ያየበት ነውና ሊጉ ዘንድሮ ገባው ተቋም አለው ያምናው ኮኮብ ጎል አስቆጣሪ አቡከር ናስር 5 ጎል ብቻ ነው ያለው የመጀመሪያው ሲዝን ላይ የዛሬ አመት በዚህ ጊዜ በርከት ያሉ ጎሎች 2 ዲጂት ጎሎች ያስቆጠረ ተጫዋች ነው በአቋም ደረጃ በኢትዮጵያ ቡና ቤት የዊሊያም ሰለሞን ጎል ካስቆጠረ በኋላ በሞሮኮ ጉርጓድ ውስጥ ገብቶ የሞተው ንጻ ልጅ ራያንን ያስተዋወሰበት አጋጣሚ ምናል ሊነሱ ይችላሉ ግን ደግሞ እግር ኳሳዊ ጉዳዮች ላይ ብዙ መሰራት እንዳለበት ሊሰመር ይገባል እኔ 15ኛው ሳምንት እኔ ደግሞ የተመቸኝ ጫዋታ አዲያ ከሲዳማ ሳት የሆነ ጫዋታ ነበር አግሬሲቭ ነበር ሁለቱም ቡድኖች አንድ ለባዶ ነበር አዲያ ይመራይ ነበር ከዛ በኋላ ነው ሲዳማ ራሱን ለውጦ ምናምን ሁለላ እንዳሸነፈ ጥሩ ጫዋታ ነበር በጣም ልጆቹ ያላቸው ናቀም ዳኛውም ፈቅዶላቸው ነበር በዛ ጫዋታ ላይ 8 ከአዲያ ሆሳና 6 ከሲዳማ ቡና ኮቪድ ተይዘውባቸው ነበር ከዛ ውጪ ደግሞ አዲያ ሆሳና በኮቪድ ተያዙት አራት የሚደርሱ በስተ ተጫዋቾቹ ነበር እና እንደዚህ አይነት በዛ ጨዋታ ይመስለኛል 10ኛው ደቂቃ ላይ ዳኛው ተጎርቶ ይወጣው ምን አለ ሰዓት እንደነበረ ጨዋታው ምታየው ዳኛው እንዲብሉ ሲመለስ የሲዳማው ዲፌንስ ነው ቆሞበት ሄደው ከዛ ይበልጥ ግን አሁን መታሰብ ያለበት ክለቦች ራሳቸው መፈተሽ አለባቸው የሚለው ነገር ላይ ማየት አለብን ምንድነው ለምሳሌ አክል የተነሱት ነገሮች ምንድነው በርካታ ክለቦች የዚህ ሰለባዩ ነው በተለይ ከደሞዝ ጋር በተያያዘ ይሄንን ለመቀረፍ አሁን ያለችውን ጊዜ ሊጠቀሙበት ይገባል እስከ መቼ ነው እንደዚህ የሚሆነው
እንደ ህፃን ልጅ ያባበልክ ዛሬ ሰጣሉ ደሞ ዝንግባ እየተጫወተ አሁን እኮ ትክክል አንደ ንግዚ እኮ አሰልጣኞችም እኮ አትፈርድባቸው ይተሳቀቁ ነው ውድድር የሚያካሄዱት ማለት ነው። ምክንያቱም የዚህን ስሜት ያለው ተጫዋች ይዛ አሸንፍልኝ ማለት በጣም ይከብዳል። አንደ አሰልጣኝ ምን ነገረኝ መሰለህ አሌክስ ይቅርታ የክለቡ አስተዳደር ክለቡን አይተው ታያቅም አለኝ። በቃ በኔ ጫና ላይ ነው ያለውና ልጆቹን ሳያቸው ያሳዝኑኛል አለ። ገብቷል። እና በጣም ከባድ ነው እንደዚህ ነገሮችንም ነገሩ ማስተካከል መቻል አለባቸው። አንተ እኮ ካንዳ አሰልጣኝ ውጤታማነት ስትፈልግ ደግሞ ክለቡ ደግሞ ማሟላት አለበት ያለ የተባለው ነገር ማሟላት አለበት ለዘመናት። አሁን እንኳን ቅድም ተነስተዋል አለ ለሚወርደው ቲም እንኳን የሚከፈለውን ብር አሁን ፋሲል ሲጠራው ይከብዳል በጣም ትልቅ ነው ትልቅ ብር ነውና እንደዚህ ባለበት ሁኔታ ላይ ራስን ማስተካከል ካልቻል ትላንት የነበረ ወሬ አሁን ድጋሚ መድገም ለኛ ራስ አሰልች ነው የሚሆነውና ክለቦች በዚህ ረገድ ላይ በጣም ማሰብ መቻል አለባቸው። አንዳንድ ደግሞ አሰልጣኞች በሙሉ ልብ አይሰሩም። ምንድነው ለምሳሌ አክል ሰምተናል አንድ ሁለት አሰልጣኞች ይሄን ጫውታ ከተሸነፍክ ተሰናበታለህ ተብሎ የሚገባ አሰልጣኝ አለ። ይሄ ደግሞ በጣም ከባድ ነው። በስነ ልቦና ደረጃ ላይ ምን ይዞ ነው የሚጫወተው? እንደዚህ ነገሮችን መስተካከል መቻል አለባቸውና ከምንም በላይ ከኮቪድ በላይ ሊያሳስብ የሚገባው ጉዳይ ብዬ ማስበው ክለቦች አሁን ባላቸው ጊዜ ራሳቸውን ፈትሸው ያሉትን ክፍተቶች መርምረውና አጥነው መስተካከል ያለበት ነገር አስተካክለው ድጋሚ ወደ አዳማ ስንመለስ እንደዚህ ተመሳሳይ የሆኑ ኬዞችን የማንሰማበት ውድድር መሆን አለበት ብዬ አስባለሁ። አሌክስ ሚገርም አሰልጣኝ ጳውሎስ ጌታቸው ማንጎ ወልቂጤን ይዞ ነበር ፕሪሚየር ሊጉ ላይና ካንድ አንድ ጨዋታ ነበረው 10 ሰዓት ነው ጨዋታው። ጠዋት 4 ሰዓት ላይ ሆስፒታል በግሉኮስ ነበር። ከዛ ቡድኔን ካልመረው ምናምን አለ መጣ። ጨዋታው ላይ ፕሪማች ኢንተርቪው ሰራውት ፖስት ማች አልሰራውት። ምክንያቱም ጨዋታው 10ኛው ደቂቃ ላይ ፌንት አርጎ በአምቡላንስ ሄዷል ወደ ሆስፒታል። ኔክስት ጌም ላይ መጣ። ከዛ በኋላ የመጨረሻው ጨዋታ ነበረ። ከሰራውት በኋላ በቃ ተሰናብቻለሁ የወልቂጤ ህዝብ ይፍረደኝ የሚል ፖስት ማች ሰጠ። እና ምን አይነት ውል ይዘክ በምን መልኩ ተለያየለ? ያው የቀጣሪና የተቀጣሪ አግሪመንት ሊሆን ይችላል። ግን ክለቦቻችን ማሰብ ያለባቸው ገና ከመጀመሪያው የሚቀጥሩት አሰልጣኝ እምን ድረስ ያዛልቃቸዋል፣ የት ድረስ ይሄዳል የሚለውን ነገር በደንብ ማሰብ አለበት። ሌላው ደግሞ ተቀጣሪ አሰልጣኞችስ ሙያዊ ነጻነታቸውን መቼ ነው የሚያስከብሩት ወደሚልም መሄድ አለበት። ክለብ ለተጫዋች ደሞዝ ካልከፈለ ያንተ ራስ ምታት መሆን የለበትም። ተጫዋቾቹ እንዲጫወቱ ታደርጋለህ፣ ካልከፈላቸው አልጫወትም ካሉ መለመን ምን አመጣው? አንዳንድ አሰልጣኞች እኮ ከኪሳቸው አንዳንድ ተጫዋቾችም ደሞዝ የሚከፍሉበት እንደነበር ምን ሰማበት አጋጣሚ ያለና እዛ ላይ ትልቅ ትኩረት ተደርጎ መስራት ካልተቻለ አሁንም እግር ኳሱ ያገኘውን ብሌሲንግ መልካም አጋጣሚ በቴሌቪዥን ብሮድካስት የሚደረግ እድል ሊያጣ ይችላል። የእናት ልጅ አይደለም በቴሌቪዥን የሚያሳየው ውዝግብ ጭቅጭቅ ከበዛበት እንደ ሌሎች ሀገራት ጥሎ ሊሄድ የሚችልበት እድል አለና ክለቦች አሁንም ሼፕ አፕ አድርገው እንደገና ደግሞ ትልቁ እድል የኢትዮጵያ ፉትቦል ፌዴሬሽን አይደለም የሚያስተዳድራቸው፣ አሁን ራሳቸው የመረጡትና የመሰረቱት ሊግ ካምፓኒ ነው የሚያስተዳድራቸው። ተነጋግረው ወደ መፍትሄው አቅጣጫ መሄድ ነው ያለው። አሁን ሊግ ካምፓኒው ላይ በእውነት ነው የምልህ መቶ አለቃ ፈቃደ ማሞን ጨምሮ እንዳለ ያሉ ሰዎች በመደማመጥ እውቀት በጣም ያላቸው ወጣቶቹ ልጆች ብትመለከቷቸው ውድድርና ስነስርዓት ላይ ቴክኖሎጂ ዲፓርትመንት ምናምን እውቀት ያላቸው ሰዎች ናቸው። ኢንተሌክቹዋልስ ናቸው። ከተለያዩ ከፍተኛ ትምህርት ተቋማት የገቡበት ስፖርቱ የሚያውቁ ሰዎች ናቸው። እና አሁን በዚህ አይነት ሰው አማተር ሆኖ እየሰራ ለስፖርቱ ፍቅር አለኝ ሀገሬን ላሳድግ ብሎ እየሰራ ያለ ሰው ያለበት ተቋም ላይ መግባባት ማችል ከሆነ ለተቋሙ መገዛት ማችል ከሆነ ሌላው ቀልድ ነው። ማን እግዚአብሔር መጥቶ አያወዳድርህም። እንግዲህና እዛ ላይ በጣም መታሰብ አለበት። ክለቦቻችንም ተጫዋች ሲቀጥሩ ቢያንስ የሚከፍሉትን ያላቸውን ማንም ሰው እኮ ቤት ሲከራይ እንኳን ከደሞዙ ጋር ማኔጅ አድርጎ ነው እንጂ በአስር ሺህ ብር ደሞዝ የሀያ ሺህ ብር ቤት አይከራይም። እንዲህ ቢደረግ ነው ደግሞ የት ለመድረስ እሱም መታሰብ አለበት። የውጭ ሀገር ተጫዋች የሀገር ውስጥ ተጫዋች ምናምን ይጫወት ኢትስ ኦኬ። ግን ለአንዱ ለምሳሌ ለአለም ሰገድ ተከፍለዋለ ለበጋሾ አከፍለው ምንድን ነው ምን ይመጣል? ክለቦች ጋር እንደዚህ አይነት ነገር ይሰማልና ያ ቢታይ አሪፍ ነው። ሁለተኛው ዙር ላይ ከዚህ የጸዳ ውድድር እናያለን ብዬ ተስፋ አደርጋለሁ። ምንድን ነው አሁን እስከ መጋቢት 24 ይመስለኛል ተጀምሯል የዝውውር መስኮቱ። ከየካቲት 23 እስከ መጋቢት 23 24 አዎ በቃ ተጀምሯል። ተጀመረ ብለህ እንትን አስፈረመ ብለህ እንደ በፊቱ ሮጥ አታስፈርም። ክፍት ቦታ ኒና ልትከፍለው የምችለው ብር 10 ብር ብቻ ነው። ልጁም ያገኘውን ብር ስትነግረው ደስ ብሎት መጥቶ ይፈርማል። አሁን ክለቦች ማስፈረም ጀምረዋል። በሌላቸው በጎደለ ቦታቸው ላይ እያስፈረሙ ነው። ግን መክፈል የሚችሉትን ነገር ነግረው ነው ማስፈረም ያለባቸው። ለምንድን ነው ተጨንቀ ከራስ ከፍለ ልጆቹን አስጨንቀ ከአስራ አንዱ ልጆች ሰውስቱ ይከፈላቸዋል ስምንቱ አይከፈላቸው? እንዴት ነው ውጤት አምጣ ብለ ያንን ቡድን የምትጠይቀው?
ይሄንን ነገር በደንብ ማሰብ መቻል አለባቸው። ክለቦች ዞር ብለው ማየት መቻል አለባቸው። እንደ በፊቱ መበተን የምትበተንበት ጊዜ እየቀረም ይመጣል። እንደ በፊቱ አይሆንም። ጠቅላይ ሚኒስትሩም መርማሪ ጋዜጠኞች ይኖራሉ ብሏል። ነገ ምን እንደሚፈጠር አናውቅም። ስለዚህ ክለቦቻችን ቅርጽ ይዘው ህዝባዊ ክለብ ሆነው በራሳቸው የሚቆሙበት መንገድ ማመቻቸት መቻል አለባቸው። ደግሞ በጣም የሚገርመው ፓርት በየአመቱ ደግሞ ተጫዋች የሚያስፈርሙት እኮ ደሞዝ የማይከፍሉ ክለቦች ናቸው አብዛኛዎቹ። እኔ እኮ ይገርመኛል የዛን ኬስ ሳይጨርሱ ከእንደገና ደግሞ አግበስብሰው በማምጣት እኔ እንዴት እየታሰበ እንደሆነ ስለማይታወቅ እዚህ ላይ ቆም ብሎ ሊያስቡ ይገባቸዋልና እንደ ክለብ ቆም ብለ ማሰብ አለብህ። ክለብ ማለት ትልቅ ነገር ነው፣ በውስጡ ደግሞ ብዙ እንትኖችን የሚይዝ በመሆኑ ይሄ ነገር ላይ ቆም ብለው ቢያስቡበትና በቅድምም ፋሲል እንዳለ በሁለተኛው ዙር ላይ እንደዚህ አይነት የተለያዩ ውዝግቦችን የማንሰማበት ጽድት ያለ ኢትዮጵያ ፕሪሚየር ሊግ ውድድር አዳማ ላይ እናያለን ብዬ ተስፋ እናደርጋለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስ በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። የዚህ ፕሮግራም የክብር ስፖንሰርና የምንጊዜ ማጋር ሁሉ ስፖርት ነው። በመቀጠል ከቅዱስ ጊዮርጊስ ክለብ ዋና አሰልጣኝ ዘሪሁን ሸንገታ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን እንመጣለን።